እንደምን ኖራችሁ እንደምን ከርማችሁ እንደምን አላችሁ ይሄ የኢቢኤስ ቴሌቪዥን በተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተመጣጣላችሁ በቴሌቪዥናችሁ መስኮት ትልቁ ችግራችሁን የመኪናውን አርጋችሁ ታባራላችሁ እየሳቃችሁ ዝም ለማለት የሚያስፈልገው መሳቅ መቻል ብቻ ነው በየዙሩ 40 ሺህ ብር በተከታታይ ዝግ ዝግ በሰባተኛው መኪና የሁለት ሺህ አሁን ነጭም ትቁርምጭ ስለሌለው ውሃ ጠብ በሚያረግ የሁለት ሺህ አሁን ዘመናዊ መኪና በኤሌክትሪክ ስራ በጋዝ ስራ በጉም ይሁን በአየር ይሁን አትናገሩ ስለተባለ ነው መኪና ነው ሽልማቱ በየዙሩ 40 ሺህ ብር ነው 40 ሺህ ብር ነው የኢቢኤስ ቴሌቪዥን የሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ እኔ ነጻነት ወርቅ እንባላለሁ የበቀልና የመሰረት ቤተሰቦች ናቸው ለመኪናው ሻሞ የሚሉት ለ40 ሺህ ብር ደግሞ የሚፋለሙት ወይም የሚጫወቱት ወይም ደግሞ የሚሞክሩት ይህ የኢቢኤስ ቴሌቪዥን የሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ አቤሰሎምና አቤኔዘር መተው አቤሰሎምና አቤኔዘር ደስ የሚል ስም ነው አቤኔዘርና አቤሰሎም መተው ጥያቄውን ከማን እንደምንጀምር 1000 ብር አግኝቶ ይጀምራል 1000 ብር አግኝቶ ይጀምራል የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበታ ዝነኛና አብታም ታዋቂ ስቃችሁ ሚሊየነር በየዙሩ 40 ሺህ ብር በተከዘድ ግዚያ በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው የቤተሰብ መኪና የሙሽራ መኪና ፈሰስ ሚል ይሄን መኪና ለማግኘት ምንድነው የሚያስፈልገው ፈክ ማለት ነው መሳቅ እዚ መቶ መሳቅ ብቻ ነው እዚ ለምጣት የሚያስፈልገው መሳቅ መቻል ብቻ ነው በዚህ የዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና አቤኔዘር እንኳን ደህና መጣችሁ አቤሰሎም እንኳን ደህና መጣችሁ እሺ ቀርሜን ከጥያቄው ይጀምራል የምን ስነ ስርዓት በካሜራ ሊቀረጽ ይችላል አቤሰሎም ሰርግ አንደኛው መልስ ነው አንድ ሰብሮታል ከገቢው ላይ ቆረጣል አንድ ሽብሩ ነው እስቲ ሞሪ ሊሰብሩታል ይጓጓው ከስንት እንደሆነ አይታወቅ ሰርግ ነው በየምን ስነ ስርዓት በካሜራ ይቀርጻል ሰርግ ነው የሰርግ ካሜራማኖች እንግዲህ ብዙ ልምድ አላቸው አጎትዮና ና ዴ እንዴ ጋሽ በለት ኬት እንደበጣ ካለ ከገጠር ነው እሱን ቅረጽ ይባል አብሮ ከዛ ክስትዮቱ ና እንጂ እዚህም እኮ ዘመር ናቸው እዚህ ጋር ደሞ እንዲ ሲልም ሁለተኛው የምን ስነ ስርዓት በካሜራ ሊቀርጽ ይችላል የቀብር ስነ ስርዓት የምርቃት አይደለም ምርቃት ቀይት ቆይቶ የሚመጣ ነገር ሆነ የቀብር ስርዓት የቀብር ስርዓት አሁን ቀብር ሌላ ታሪክ ውስጥ ነው ያለው ቶሎ ቶሎ በዚህ ጊዜ ነው መሞት ከተሪንግ ሁሉ አለው እኮ በከተሪንግ ነው እኮ የሬሳ አበባ ራሱ ምን አይነት አበባ ዲዛይን ሰርግ ያስቀናል እኮ እንደው ለሰርግ ያስቀናል እኮ ሲቀረጽ የቀብር ስነ ስርዓቱ ሳጥኑ ከሳጥኑ ተሳጥኑ ሰጠጋና ሳጥኑን ሰር ሌላኩት ከውጭ ሌላኩት ሰዎች እንዲያዩት ከረ ዳህም ይፈረድ በዳህ አሌክሳንደር ዘጋ አይ ላንተ ይገባም ላንተ ይገባም ከት አንዴ እዚ ደቡብ አፍሪካ ላሉት ዳብር አገል ላንተ ይገባም ላንተ ይገባም ከት አንዴ ዶሊውን ደሞ ከናስተካክል አንዴ የድሩ ዳኛ እንዴ ተጥሩን ባው እንደዚህ እንደ ያ ይፈረደበት በእጃቸው በልቻለ የሚለው ደሃ ነው አብሬ ካልገባው ይላል ከት ሲበላይ አይ ለክሶ ድሮ ቀረ ሶስተኛው የልደት ነው አራተኛው የምርቃትና የልደት ነው ልደታውን በአንድ አመትም ልጁ ነፍስ ሳያቅ ጀምሮ ነው ብዙ ነገር የሚደረገው ልጅ ካራታን በኋላ ነው የሚያስታውሰው ባይዘው ምርቃት ደግሞ ትንሽ በዲፕሎም ተመርቆ የማስተርስ ድግስ የሚደገስለት ሰው የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተዝነኛና አብታም ታዋቂ ስቃችሁ ሚሊ በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል ይሄ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው የ2000 አሁን አዲስ መኪና ውጭ ቢዘንብ ባይዘንብ ፀሐይ ቢጠር ባይጠር እናንተ መኪናውን ከወሰዳችሁ ጠቅ ታረጋላችሁ ኤሲ አለው ጠቅ ታረጋላችሁ ሙቀት አለው የፈለጋችሁ ቦታ ያሻችሁን ጭናችሁ
እዚ ከመጣችሁ ነው ታዳ የበቀለ ቤተሰቦች እንኳን ደህና መጣችሁ እንኳን ደህና ቆየ እሺ አብሰሎም እንደ ነበር የምሰራው እኔ አርክቴክት ነኝ አርክቴክት ነው አብሰሎም አርክቴክት ነው በምን ምክንያት ልትልት ይችላል ስትገረም ምን ልትሻገር ትችላል ወንዝ ገበያ ላይ ምን ልታይ ትችላል እቃ ምሽት ምን ይፋቃል መፋቂያ መፋቂያ ሶሪ እ ኮሮደስ ፍጥነት ኮሮደስ ቢለው በምን ምክንያት ፓለትል ትችላል ስትገረም ባይኖር ኖሮ ምን እንል ነበር ቢለው ምን ላይ ነው ያንተ ፊልም የኔ ፊልም ነው ይያዝ ናቢ ሰለምና ትልቅ ሰው ናቢ ሰለም ባይኖር ኖሮ ምን እንል ነበር አይነስ ምን ልትሻገር ትችላለህ ወንዝ ሶስተኛው መልስ ነው ገበያ ላይ ምን ልታይ ትችላለህ የሚሸጥ ነገር ምን ልታይ ትችላለህ ገበያ ሲባል አንድ ነገር ልብስ ወይም ጫማ አንደኛው መልስ ነው ምን ይፋቃል ተዝናኑበት እንግዲህ መፋቂያ ጥርስ ነበር ኦ መፋቂያ ይፋቃል ጥርስ ነበር ኮልጌት እንዲስተዋሰው አበደ ነው የምትባለው ጠዋት አበደ አብሰሎም አበደ ድሮም አርክቴክት ይሁን ሲባል ስራ ስላጲስ ይበላ ነው በቃ ይባል ነው እንዴ ነህ አለ ሁሉ ጤና ሁሉ ሰላም ግጥም ሳለ ዛሬም ታቀርብልኝ አለ ከግጥሙ ጀምር ነው አይ እሺ ነዋይ ማን ያባት ስም ነዋይ ደመቀ ነዋይ ደመቀ ያኔ በውስጥ የሚመላለስን ለወገን ባን ፖስትም ቀጭኑ ጀለሳችንን በኖኪያ ስልክ አንስት ግጥማችን ቤት ባይመታ እንኳን ልብ አከባቢ ባይደርስም የተወጋ ልብ ደርበን ደብዳቤ ጽፈንበታል ዛሬ ላይ አንጸጸትም ቤታችን ጣራው አብያፍስ ብራንድ ባን ለብስም ኪሳችን ምን እንኳ ባይኖር ከሰው ቀምተን አንጎርስ ወዶ ለጠላ አንዱ አንጂ ትርፍ ስም አንቀጣጥልም የኮራን የደራን ሳለን ሲግማነን ጭራሻነልም እኛ ብሮ ከሚለው ስም በፊት ቆይተን የለን ከነቃን ጋደም የለት ጉርሳችንን ካገኘን ተመስገን ብለነው በቀን ሰፈሪው ሊሳለን ጉንጭ ላይ ስሙን ጎርሞስ መስ አደግስንል በኩርኩም ሳይሰጋ ብሎን ያኔ ጣሪያ ላይ ጣሪያ ባንደረብ ባይኖረን ሰፊ ገበታ በቀል ዳዋቂው ጎረቤት ትንሽዋ ቤታችን ይደርታ የእገሌ ልጅ ተብለን ቀበሌ ባንከበርም ለሆር ለማደር ብለን ፍቅርን ግን አናስደፍርም ያኔማ ልባችን ለጨዋታ እንጂ ለነገር አልተቀመጠም ማቹካ ኃይሌን ቢመተው ወርቃችን አላመለጠም ያኔ የእውነት ሳለን በውሸ ሳን ደናበር ሰው ለሰው በሳውዲ ሻይተን አስናቀን ጠለው ነበር አሁን ወንድሙን ረስቶ ብሎታል አይነህን ላፈር እኛ ጋር ፍቅር ቀጥቅዟል እንዴት ነው እናንተ ሰፈር አመሰግናለሁ እናንተ ሰፈር ብሎ ሽሙጠኛ በታዋሪፍ ነው ቆንጆ ነው ትችላለ አሪፍ ነው ደሞ በትክክል በራስ ድምጽ ማቅረብ ነው ጥሩ አንዳንዱ ዝም ብሎ ወይ በገረይና ወይ በማምና ጠጅ ዞ ነው የሚፎክረው የሰከረ ሰው ብቻ ነው እንደም ያወራው የሚመስለው እኮ ሳንሰከረ ነገር መናገር ይችላልብና አረል እንዴ ገርገድ ይልከ ከማውራት ቀጥ ብለ ማውራት ነው ጥሩ የድሮ በድሮ ቲያትሮች ላይ በብዛት ከአምስቱ ተዋናዮች አንዱ እንደዚህ ማለት አለበት ወይ አንዱ አንከስ ማለት አለበት ይሆነ እንደዚህ ነበር የሰው ልጅ በእንትኑ ጊዜ በእኛ ጊዜ በዛኛው ዘመን ጊዜ ማለት ነው ያንን ለመቅረፍ መከራ በልተናልኛ እኮ ያንን የግጥምጥም የሆነ ቲያትር ምናምን ነገር ምን ነው ላይሽ ብቻ ሳይሆን ውስጥሽም ጠቆረ የሐዘን ጽልማ ሞታ ጣላብሽ የሚለውን ምን ሆነሻል ማለት እኮ ነው አይና እንደዛ ቦሪንግ የነበረው ለማሳጠር አሁን ደግሞ እንደዚህ ቀጥ ያለ ነገር በትክክል መናገር ያስፈልጋል ቆንጆ ነው በምን ምክንያት ልትል ትችላለህ ቆንጆ ውበት
ቆንጆ ውበትን ምን ልትሻገር ትችላለ? ድንበር ገበያ ላይ ምን ልታይ ትችላለ? ሰው ብዙ ሰው ምን ይፋቃል? እርስ በምን ምክንያት ፐ ልትል ትችላለ? ቆንጆ አይቼ በውበት በውበት አሁን ፐ የሚያስፈልው ምንድነው? ካንገት በታች ካንገት በላይ ምን ልትሻገር ትችላለ? ድንበር ምን ገበያ ላይ ምን ልታይ ትችላለ? ብዙ ሰው ሰዎች ምን ይፋቃል? ጥርስ ይፋቃል። ገበያ ላይ ምን ልታይ ትችላለ? ሰዎች ደስ የሚለው። ቤተልሔም እንዴት ነሽ? እግዚአብሔር ይመስገን። ማን ነሽ ቤተልሔም? ቤተልሔም ደምቀ። አረ ደረትሽ ላይ ያለችው አላቀት በእውነት ቲሸርቱ አንቺ ነው? ኦኬ። እሱ የሰራው ቲሸርት ነው? እሱ ነው የሰራው? ማን ነች? አንዱ አምሶ ይቻላል። አፍሪካዊ ነው? ታይላንድ ማለት ሲራ አፍሪካዊ እንደሆነ ያስተውቃል። አዎ ወይ ነው ስሙ አፍሪካዊ እንደሆነ ኮንፈረንስ ያስተውቃል። አዎ አፍሪካዊ ነች። እኛ ሰፈር አካባቢ ነች። እሺ ቤቲ፣ በምን ምክንያት ፓይለት ትቻለሽ? በአቋም ምን ልትሻገር ትቻለሽ? መከራ ገበያ ላይ ምን ልታይ ትቻለሽ? ትክልት መፍራ። ምን ይፋቃል? ጣውላ ብራቮ። በምን ምክንያት ፓይለት ትቻለሽ? በአቋም ምን ልትሻገር ትቻለሽ? መከራ ችግር። ብራቮ። ገበያ ላይ ምን ልታይ ትቻለሽ? አትክልትና ፍራፍሬ። ምን ይፋቃል? ጣውላ። ኦ ወጥቷል ለም እሺ አጸደ ማርያም፣ በምን ምክንያት ፓይለት ትቻለሽ? ጎበሰሰ። ምን ልትሻገር ትቻለሽ? ለኔ ገበያ ላይ ምን ልታይ ትቻለሽ? ጌጣጌጥ። ምን ይፋቃል? ቆዳ። ብራቮ። ቆዳ። በምን ምክንያት ፓይለት ትቻለሽ? በጎበስ ሰው ሳይ። ላርናቆት። እስቲ ፐ በይ። እንደዚህ ነው ፐ? ፐ። ይሄማ ፊደሉ ነው። ዋው እኮ ዋውን በፐ ውስጥ እስቲ አሳይና። ጎበዝ። ፐ ነው መግለጫው። በፐ በይ እስቲ። ፐ ፐ። ምን ልትሻገር ትችያለሽ? ዘመን። ገበያ ላይ ምን ልታይ ትችያለሽ? ጌጣጌጥ። ምን ይፋቃል? ቆዳ ይፋቃል። አባይን የሚያክል ቀለም ተበጥብጦ ሰማይን የሚያክል ብራና ተፍቆ ውድህና ውዴ አንድ ላይ ተጽፎ ሳንጠጣው ቀረን ሰባራዋ ፍሶ ሱፕ። ሜሪያር ምዴ ዘፈን ነው። እሺ ያልተመለስቱን ያለን፣ በምን ምክንያት ፓይለት ትችላለስ? ስገረም በውበት ላርናቆት። ፐ በምን ምክንያት ልንችላለን? አራተኛው ውሸት ስሰማ። ፐ ነው ውሸት ሲወር። ምን ልትሻገር ትችላለ? አንደኛው ዘመን ነው። ሁለተኛው መንገድ። ሶስተኛው ወንዝ ነው። አራተኛው ችግር ነው። ገበያ ላይ ምን ልታይ ትችላለ? ልብስ፣ ጫማ፣ ሰዎች። ሶስትና አራት አልተመለሰም። ገበያ ላይ ምን ልታይ ትችላለ? ሱቆች። አራተኛው የቤት እንስሳ። ምን ይፋቃል? አንድ ሁለት አራት አልተመለሰም። አንደኛው መልስ ጥርስ ነው። ምን ይፋቃል? ማን ነው ስምህ? ኤልሮይ። ምን ይፋቃል? ቀለም። እሺ ሎተሪ፣ የሎተሪ ቲኬት።
ምን ይፋቃል? አንደኛው ካርድ ነው፣ ሁለተኛው ኮርስ ነው። አድ ይፋቃል። ኤፍ ኮርስ አድ ይደረጋል። ኤፍ የመጣ ይፋቃል። አራተኛው ችግር፣ ችግራችን ይፋቅላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛና በጣም ታዋቂ ስቃችሁ ሚሊዮነር በየዙሩ 40 ሺህ ብር በተከዘን ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስር የለው ውሃ ጠብ የሚያደርግ 00 ማንም ያልነዳው ምኑም ያልዞረ የትም ያልተነዳ በእናንተ የሚጀምር በእናንተ ስም ሊብር የሚወጣለት አዲስ መኪና በኤሌክትሪክ ሂል፣ በጋዝ ሂል፣ በአየር ሂል፣ በናፍጣ አትናገሩ ተብለናል። ስሙ የ2000 አሁን ነው ግን በቀለ ቤተሰቦች ያመጡት ነጥብ 68 ነው። 68 ነጥብ አምጥተዋል። ከሰባ ነጥብ በላይ ያመጣ አስቤዛ ይሸመትለታል። ከሰማንያ ነጥብ በላይ ያመጣ ደግሞ ቀጥታ ወደ ቶርናመንቱ ይመጣል ማለት ነው። ለቶርናመንቱ ነው የሚመጣው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም እዚህ ትመጣላችሁ። ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሮ 40 ሺህ ብር በተከዘን ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነው። እዚህ ከመጣችሁ ነው ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ፣ እንኳን ደህና መጣችሁ የመሰረት ቤተሰቦች። አቤኔዘር፣ ፌናኒ፣ ሜቲና ራጂ ይታዩኛል። እስቲ መሰረት ማን ናቸው? አቤኔዘር እስቲ እነማን ናቸው አስተዋውቀን። አባታችን ናቸው አቶ መሰረት። ስማሞች ነና። እሺ፣ አቤኔዘር መሰረት፣ ፊናኒ መሰረት፣ ሜቲ መሰረት፣ ራጂ መሰረት፣ እንኳን ደህና መጣችሁ። አቤኔዘር ምን ነው የምትሰራው? የግል መስሪያ ቤት ነው የምሰራው። የግል መስሪያ ቤት ምን አይነት ስራ ነው? ኤክስፖርት ማኔጀር ነው። ኤክስፖርት ማኔጀር። ምን ምን ኤክስፖርት ታደርጋላችሁ? የቅባት እህሎች ምናምን፣ ሰሊጥ፣ ጥቁር አዝሙድ። እኛ ማለት ነው ተቋቁሮች እንዴ ንገበያ ጥሩ ነው? ምንም አይልም። ምንም አይልም። ቤት ትወስዳለህ? ቤት ትወስዳለህ? ኪሎ ሲያልፍ ሲመለስ ለኤክስፖርትም የማይሆን አለ፣ ወደ ገበሬው የማይመለስ አለ። እሷን 5-6 ኪሎ ሪጀክትም ይሸጣል። ኧረ እባክህ። እሺ፣ ምን ገጠመኝ አለ በኤክስፖርት ላይ? ያው ባለው ሀስል ምክንያት አንዳንድ ነገሮች ይዘገያሉ። ይዘገያሉ ባለው ስርዓት ምክንያት አንዳንድ ህጎች ይቀየራሉ። ህጎች ይቀየራሉ በኤክስፖርት ላይ። ኤክስፖርት እናንተ አሁን ኤክስፖርት ብቻ ነው የምታደርጉት? ኢምፖርትም እናደርጋለን። ኢምፖርት ታደርጉ? ምን ነው የምታመጡት እናንተ? ጎማ ምናምን፣ የተለያዩ ነገሮች። ግን ኢምፖርት ክፍል ሌላ ነው። ሌላ ነው። ያንን ሸጣችሁ በዛኛው ገንዘብ፣ በዛ ዶላር። ብዙ ጊዜ በመርከብ ነው የእናንተ? በመርከብ ነው የሚሄደው። በመርከብ ነው። በአንድ ጊዜ ምን ያህል ኩንታል ሰሊጥ ሊሄድ ይችላል? እስከ 600 ሜትሪክ ቶን ምናምን ሊሄድ ይችላል። በአንድ መርከብ? አይ መርከብማ ብዙ ነው የሚችለው። እኛ ስንልቅ በካፒታላችን መሰረት፣ በዛ የጠየቅነው መሰረት ነው የምንልቅ እንጂ እስከ 20 ኮንቴነር ምናምንም ይልካል። ንጹህ ኑግ ነው ወይስ ተለቅሞ? ተበጥሮ ነው እንጂ 99% ተበጥሮ ነው። ተበጥሮ ነው ወደዛ ሲላክ። ወደዛ ሲላክ ቆሻሻው እዚህ ነው። እሺ አቤኔዘር፣ ምን ሊያስለቅስህ ይችላል? ችግር። ምን ልታላምጥ ትችላለህ? ማስቲካ። ማስቲካ ምን ይግላል? ብረት። ምን መጣብህ ሊባል ይችላል? ሌባ። ሌባ። ምን ሊያስለቅስህ ይችላል? ችግር። ምን ልታላምጥ ትችላለህ? ማስቲካ። ማስቲካ ምን ይግላል? ብረት። እንዴ ሸምበቆ ሀገር ነው የጠየቃችሁት። ምን የመጣብኝ ሊባል ይችላል? ሌባ። ምኔ ስለሚል እኮ ነው። ምን ቢሆን ምኔ? ሌባ። የየራሳችን ሌባ የለንማ። ምኔ የመጣብኝ ስል የቀጠርከው ሌባ ከሆነ ነው። ፌናኒ እንዴት ነሽ? ምንድን ነው የምትሰሪው? ተማሪ ነኝ። ስንተኛ ክፍል? ዘጠኝ። የት? ፓኔሽን አካዳሚ። ፓኒሽ? ፓኔሽን። ፓኔሽን አካዳሚ። ፓን
ብሎ መቆየት አለበት ትንሽ አለበት ባልቆይም ችግር የለው ፓንሽን አካዳሚ ትምህርት እንዴት ነው አሪፍ ነው ምንድን ነው የምትሆኚው አጥነተሽ ወደፊት ፓይለት ለምንድን ነው ያው ከጸነት ጀምሮ የምፈልገው ነገር ስለሆነ ከልጅነት ጀምሮ አዎ ጥሩ ምንድን ነው ታለንትሽ አንቺ ሌላ የራስሽ ታለንት እየፈለኩት ነው ያለው እየፈለኩሽ ነው አዎ ፓይለት ስትሆኚ ደግሞ ከፍ ስትይ ደግሞ ታለንትሽን ታያቸዋለሽ ውር ውር ሲል ስለ መሰረት ስለ አባታችሁ የሚነግረኝ ማን ነው መሰረት የብዙ ነገር ነው መሰረት የኑሮ መሰረት ነው የውቀት መሰረት ነው ይባላል አይደል መሰረት ሲባል የኛ መሰረት ነው የእናንተ መሰረት ነው አዎ እንዴት መሰረት ተባልክ ብላችሁ ጠይቃችኋችሁ ተቃላችሁ እሺ ራጂ ያው መሰረት ያው የመጀመሪያ ልጅ በድሮ ጊዜ ላይ መሰረት ቤዝ ነው መጀመሪያ ነውና መሰረት ድንጋይ ስለዚህ ያው የበኩር ልጅ ስለሆነ መሰረት ተብሏል ማለት ነው ስያሜውን ከዛን ያገኘው ሶ ያው ባይለ ስላሴ ጊዜ ያው ባላባት ነበር በደርግም ጊዜ ያሳልፋል አሁን ላይ ደግሞ በከባድ መኪና ሹፌርነት እያገለገለ ይገኛል በጣም ፈናኒ አቤት ምን ሊያስለቅስሽ ይችላል ቁጣ አሃ ይቆጥሻል ምን ልታላምጭሽ ያለሽ ምግብ ምን ይግላል ስቶቭ ምን የመጣብል ይባል ይችላል ሽንቴ አሃ ሽንቴ ምን ሊያስለቅስሽ ይችላል ምን አልሽ ፈናኒ ቁጣ የማይመት ልጅ ሲቆጥ ያለክሳል ይባል ነበር በፊት ምን ልታላምጭሽ ይችላል እህል ምግብ ምግብ ምን ይግላል ስቶቭ ፀሐይ ወይም ስቶቭ ምን የመጣብል ይባል ይችላል ሽንቴ እሺ መጥፎ አይደለም ሜቲ እንዴት ነሽ ሜቲ የመጨረሻው ስም ነው ወይስ ረዘም ይላል ቀበታውቅ ያለ ሲጻፍ ሜቲ ብቻ ነው ሜቲ መሰረት ምንድነው መሰረት ሜቲ ባንከር ነው ባንከር የት ቡና ባንክ 25 ሰከንድ አለሽ ምን ሊያስለቅስሽ ይችላል መርዶ ምን ልታላምጭ ትችያለሽ ነገር ጎበዝ ምን ይግላል መጣድ ምን የመጣብኝ ሊባል ይችላል ሰይጣኔ የራሳ የሆነ ሰይጣን አላት ከዚህ በኋላ ፍቅረኛ ሲያወራት እንዲያለ ነው እግዚኦ ማራክሶስ ይያለ ዩናሽ ምን ሊያስለቅስሽ ይችላል መርዶ መጥፎ ዜና ምን ልታላምጭ ትችያለሽ ነገር ምን ይግላል ምጣድ ምን የመጣብኝ ሊባል ይችላል ሰይጣኔ ሰይጣኔን አጣምተላል አንደን ሰው ትክክል አገላለጽ አይደለም ይሄ መቼም ስለሚለምድ ነው እንጂ ሰይጣኔን አጣምጦ ስላልከው አይመጣም ሰይጣን ራጂ ይሄው ነው ስምህ አዎ ራጂ የምን ቃል ነው ኦሮምኛ ቃል ነው ያው ነብይ ማለት ነው ምን እንታዘዝ ጌታዬ ነብይ ማለት ነው በጣም ጥሩ ምንድነው መሰራው ራጂ ያው በመምህርነት ያገለገልኩ የቆየ ሲሆን አሁን ስቱደንት ሱፐርቫይዘር ነኝ በተለያዩ ሙያዎች ውስጥ አልፍ ያለው ፊልም ላይ የተወሰነ ሙክር ያለው የተለያዩ ዘርፎች ላይ ነው ፊልም በትወና ነው አዎ በትወና ተው እንጂ ምን ያለ ሙክር ነበር አይ ትንሽ ነው አንድ ዲኤስቲቪ ላይ አደይ ላይ ኦኬ ሌላውን ያው ሪስ ተዘላለኝ እንጂ ያው ሰርች ሙክራል በዋናነት ነው ባጃቢነት ወይስ ባጃቢነት ሙሉ ተዋና የመሆን ፍላጎት አለ እስቲ ያው እግዚአብሔር ያቃል ፍላጎት ብቻ አይደለም ያው ችሎታው አይ ድምጽ ጥሩ ነው ብዬ ነው ያው አዎ እግዚአብሔር ጋር ይሞክራል አዎ ማለት አንተ ሌላ አማራጭ ሌላም ስራ ስላለ የፊልም ስራው ላይ በረፍት ጊዜ የምትዝናናበት ሊሆን ይችላል አዎ በእርግጥ በአሁን ሰዓት እንደዚህ ተዋናይ ሆኖ ወይም እንደዚህ ሆኖ ማለት ላይ አዋጣ ይችላል አዋጭ አይደለም ስራው ታዋቂ ነው የምትሆነው
በለበስከው ልብስ ነው የምትቀረጸው እና ሌላ ልብስ መግዛት ይኖርባል ወይ ደሞ ሲተላለፍ ተጠብቀ በነጋታው ነው የምትለብሰው አይደል አስቸጋሪ ነው ያው ኢኮኖሚካሊ እንትን ስለሆነ ወሬው ነው የሚበዛው ያ አርት ነገር ወሬው ይበዛል ትንሽም ቢሆን ትገናለች እሺ በጣም ጥሩ ድምጽ ገጽ ምናምን አሪፍ ነው ለፊልምም ለቲያትርም ብትሞክር አሪፍ ነው ድምጽ ደሞ አሪፍ ነው እሺ አመሰግናለሁ እኔ ቲያትር ስለምወድ ነው ምን ሊያስለቅስ ይችላል ሽንኩርት ምን ልታለም ትችላለ ያው ሁሉም ተብላል ይለፍ ግድ የለም የሆነ ነገር በል እህል እህል ብራቮ ምን ይግላል የመኪና ሞተር ምን የመጣብል ይባል ይችላል ራስ ምታት ህመም ምን ሊያስለቅስ ይችላል ሽንኩርት ምን ልታለም ትችላለ እህል ምን ይግላል ሞተር የመኪና ሞተር ምን የመጣብል ይባል ይችላል ራስ ምታት ህመም እሺ መጥፎ አይደለም ምን ሊያስለቅስ ይችላል አንዱ ለሶስት አልተመለሰም አራተኛው መጥፎ ዜና ነው አንደኛው ምን ሊያስለቅስ ይችላል ሞት ሁለተኛው ሳቅ ሶስተኛው ሲከፋኝ አራተኛው መጥፎ ዜና ምን ልታላም ትችላለ ምግብ ማስቲካ ነገር አራተኛው ጣፋጭ ነገር ምን ይግላል አንደኛው ሰው ይግላል ሰው ወዲ ሰው ብዙ ቦታ የሚግል ቦታ አለ አላወቅ መጠየቅ ምን ይግላል ሶስተኛው መሬት ምን ይግላል አራተኛው ወሬ ይግላል ቲክቶክ ምናምን ካላችሁ ታያላችሁ እና በ40 በ50 አመታቸው ውጭ አገር ሆነው ይሳደባሉ ኦርደር አላቸው የስድብ ራሱ ኦርደር አላቸው አጀማመራቸው ራሱ እንደ ምራፍ 1 ምራፍ 2 ምራፍ 3 እና እግዚአብሔር ይጠብቀን ይጠብቃቸው እነሱን እኛንም አጠብቆናል እስከዛሬ ከነሱ ምን የመጣብል ይባል ይችላል አራቱም አልተመለሰም ለሚቀጥለው ተጠቀማል እንቶ አልተነካካ አለ አራት ነጥብ ምን የመጣብል ይባል ይችላል አንደኛው ክፍያ የውሃና የመብራት ክፍያ ሁለተኛ የወር አስቤዛ የወር አበባ ሶስተኛው እንግዳ በነገራችን ላይ ሁለተኛው መልስ ይወር በወጣት ስትሆኑ በወጣት ሰዎች ከሴት ጓደኛቸው መልካም ዜና የሚመስላቸው ፔሬዴ መጣ የሚለው ቃል እንዴት እንደሞርድሽ ግን ታቀልሽ ይችላል መጣ ስትለው እኮ ነው እንዴት እንደሞርድሽ ግን ታቀልሽ ምን የመጣብል ይባል ይችላል ሶስተኛው እንግዳ አራተኛው እንቅልፍ ነው የኢቢኤስ ቴሌቪዥን በሰብጣታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበጣላችሁ እዚህ የምትመጡት ልትስቁ ነው ስቃችሁ ዝነኛና ታዋቂ ሚሊየነር ተሆናላችሁ በየዙሩ 40 ሺህ ብር በተከዘዘ ጊዜ በሰባተኛው መኪና በቴሌቪዥናችሁ መስኮት የቤታችሁ ትልቁ ችግራችሁ መኪና አርጋችሁ ስታባሩት ይታየኛል እዚህ ከመጣችሁ ነው ታዳ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው የበቀለ ቤተሰቦች ያመጡት ነጥብ 68 ነበረ የመሰረ ቤተሰቦች ደግሞ ያመጡት ነጥብ 36 ነጥብ ነው ያመጡት 36 ነጥብ አምጥተዋል 68 ከ36 መቼም ይበልጣል ስለዚህ 68ዎቹ ሲቆዩ 36ዎቹ ደግሞ አረፍ ይላሉ ኮላር ፋሚሊ የኢቢኤስ ቴሌቪዥን በሰብጣታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበተዝነኛና አብታም ታዋቂ ስቃችሁ እዚህ የምትመጡት ልትስቁ ነው ዝነኛና ታዋቂ ሚሊየነር ልትሆኑ ነው እዚህ የምትመጡት እዚህ ከመጣችሁ በየዙሩ 40 ሺህ ብር በተከታታይ በሰባተኛው መኪና ይኖራችኋል የ2000 አሁን አዲስ መኪና ምንም ያልዞረትም ያልዞረ 00 ማንንም ያልነዳው መኪና እዚህ ከመጣችሁ ነው ታዲያ በቴሌቪዥናችሁ መስኮት ትልቁን የቤተሰባችሁ ችግር መኪና ከሆነ
አርጋችሁ ታባራላችሁ እየሳቃችሁ ማለት ነው። የበቀል ቤተሰቦች ነገሮችን በመልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 40 ሺህ ብር ለማግኘት ድምጽ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስትሆኚ ቤተልሔም ነፂ እንጀምር በይኝ ብቻ። እሺ ነፂ እንጀምር። እሺ ዳቦ ዳቦ መቁረስ መስጠት። እሺ መስጠት። እሺ ማካፈል። እሺ ሄሎ መስጠት። አዎ እሱ ውስጥ እሱ በእሱም ግለጽ በደንብ መስጠት። እሺ ማካፈል። አዎ መከፋፈል። መከፋፈል ልክ ነው። እሱን በሌላ ከፋይ። አይ መጻእም ምንት ዝክር ማብርዳታ እርዳታ መስጠት ማካፈል ነው። ማካፈል ማካፈል ሲባል ማካፈል ማቋደስ አሪፍ ነው። ማቋደስ መጻፍ ብላክቦርድ ብላክቦርድ። እሺ ሰሌዳ ሰሌዳ። ብራቮ ሰሌዳ። መዝራት ማበጠር ማበጠር መዝራት ጤፍ። እሺ ሰፌድ እንቀበቃ ጤፍ ስንዴ መነስነስ መነስነስ ማብነን ሽሮ በርበሬ አተር ክክ ሽሮ ማፍስ ዱቄት ዱቄት። ብራቮ ዱቄት። አቦካ ኮደሲ ድምብሽ ቡሽ ሚያምር ቆንጆ አባ ቆንጆ ቆንጆ ጻ ደመገቡ ሁለት ፊደል ግቡ ድምብሽ ቡሽ ሁለት ፊደል ከመልካ ውብ ተስማ ልትወረወር ነበር አንተ ውብ ቀጥል ቀጥል ሌላ ሌላ ውብ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የምትመጡት ልትስቁ ነው። እሺ ነዋይ ማውራት መናገር ቅላጼ ቃል ቃል። ብራቮ ብራቮ። ደም መስጠት መመርመር ደምስር ደምስር። ብራቮ ብራቮ። መስጠት በደንብ በደንብ ማበጠር ማበጠር ምን ማበጠር እህል ሰፌድ ስንዴ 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 ስንዴ። ቤት መጋዘን ቤት መውጣት በር መክፈት መስኮት በር መክፈት መስኮት ኮሪደር። እሺ ኮሪደር የኮሪደር ልማት ሳሎን ከቤት ውጪ። እሺ ስም ይባላል ውጪ ደጅ ደጅ ውጪ ደጅ ደጅ ደጅ። አርባ ሺህ ብር። ይህ የአርባ ሺህ ብር ቤተሰብ ነው። አርባ ሺህ ብር አግኝተዋል። በየዙሩ 40 ሺህ ብር በተከሰተ ጊዜ በሰባተኛው መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ሁላችሁም ተመዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። 40 ሺህ ብር ሲያገኙ አይታችኋል። 40 ሺህ ብር ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ። ትችላላችሁ፣ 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 ትችላላችሁ።